ዳዲ ለአርባ አራተኛው የጋብቻ በዓላችን እንኳን በሰላም አደረሰ። ልጆቻችንም አቡዳቢ ላይ ልናከብር ጋብዛችሁን እዚህ ተገኝተን ይህንን የመሰለ ቤቢ ዲላክ ጸጋው ስፖንሰር አድርጓችሁ ስፖንሰር አድርጎን ዑመር ፎሬጃ፣ ኤልያስ ያሲን እና ይህም በዓል በዓላችን ተገኝታችሁ በማክበራችሁ በጣም ደስ ብሎናል። ለ50ኛው ዓመት ደግሞ ወደ ሌላ የተሻለ ከተማ ሄደን ለማክበር እንዲያደርሰን ፈጣሪያችንን እንለምነዋለን። ስለዚህ ባለቤቴና እኔንም እድሜያችን፣ ጤና፣ ሁሉ ነገር አሟልቶ እንዲሰጠን ፈጣሪያችንን እንለምነዋለን። አሜን።